ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የብልጽግና ሴክሬታሪያት ብናልፈው እንዳለም፣ የአማራ ክልል ርዕሰ መስተዳድር ክቡር አቶ አገኘው፣ የመዲናችን ምክትል ከንቲባ ክብርት አዳነች አቤቤ፣ የተከበራችሁ እንግዶች እንኳን በህብረት ወደ ዩኒቲ መጣችሁ። ዩኒቲ ፓርክ ግርማ ሞገሱ የሚወጣው እንደዚህ በህብረት በጋራ አንድ ላይ ቆመን ደማቅ በሆነ መልክ ሀገርኛ ባህሎቻችንን እያወደስን ኢትዮጵያዊነትን እያገነንን በጋራ ስንቆም ስለሆነ ይህ ባህል እንዲጠናከር ደጋግማችሁ እንድትመጡ በዚሁ አጋጣሚ ጥሬን ማቅረብ ፈልጋለሁ። ስማችሁ እንደ ግብራችሁ ልማትንና ህብረትን ያነሳል። ልማት የዚህ ስብስብ ዋነኛ ስም የሆነበት ምክንያት ደህነትን ከመጠየፍ ደህነትን ካለመፈለግ የሚነሳ ሲሆን፣ ህብረት ደግሞ መደመር ደግሞ ብቻችንን ለማልማትና ለመልማት ስለምንቸገር መሰብሰብ፣ መሰናሰል፣ መተጋገዝ፣ መደመር ዘላቂ የሆነ ልማት ለማምጣት ወሳኝ በመሆኑ በመጀመሪያ የልማት ማህበሩን ስምና ግብር በዚሁ አጋጣሚ አመስግኜ ቢጀምር ይፈቀድልኝ። በድሮ ጊዜ ሁለት ቤተሰቦች ነበሩ። እነዚህ ቤተሰቦች በአንድ አካባቢ የሚኖሩ ሆነው በቤታቸው ጠረጴዛ ላይ ሁሉም አይነት ምግብ፣ ሙዝ፣ አቮካዶ፣ ፓፓያ፣ የተለያዩ ፍሩቶችና ምግቦች ቴብላቸው ላይ ጠረጴዛቸው ላይ ያለ ሲሆን፣ አንደኛው ቤተሰብ እጅግ ደስተኛ ሆኖ ይኖራል። ሌላኛው ቤተሰብ ግን ምግቡን እያየው ምግቡም እሱን እያየው ይኖራል። የእነዚህ ቤተሰቦች ዋነኛ ችግር የነበረው ምግብ ጠረጴዛ ላይ የተደረደረ ቢኖራቸውም አንስቶ ለመብላት እጃቸው አይታጠፍም። መያዝ ይችላሉ፣ አንስተው መብላት አይችሉም። አንደኛው ቤተሰብ አንስቼ ልበላው አልችልም ብሎ ምግቡን እያየ እያዘነ ሲኖር፣ አንደኛው ቤተሰብ ግን እያነሳ ወንድሙን ያጎርሳል፣ ያኛውም እሱን ያጎርሰዋል። በመጎራረሳቸውና በህብረት ምክንያት አንደኛው ቤት ፌሽታ፣ ደስታ፣ ጥጋብ ያለ ሲሆን፣ ሌላኛው ቤት ግን መጎራረስን ባለማወቅ መተባበርን ባለማወቅ ሁሉም እያለ ምንም እንደሌለ በሐዘን በረሃብ ይኖራሉ። የኛን ሁኔታ ስንመለከት በተለይ የኢትዮጵያን ሳምንት ያያችሁ ሰዎች ኢትዮጵያ ውስጥ በጣም የሚያስደንቁ የማዕድን ክምችቶች አሉ። እነሱም ያዩናል፣ እኛም እናያቸዋለን። ኢትዮጵያ ውስጥ የሚያስደንቅ ባህል፣ የሚያስደንቅ የምግብ ብዛትና አይነት እዚሁ ወንድማማችነት ፓርክ ብትሄዱ በኢትዮጵያ ሳምንት ውስጥ ይታያል። ነገር ግን እኛም እናየዋለን፣ እሱም ያየናል። ለምንድን ነው ያ የሆነው ያላችሁ እንደሆነ የትብብር፣ የመጎራረስ፣ አብሮ የመቆም፣ የመደጋገፍ ሁኔታ ከልባችን ካልሰራንበት በስተቀረ አሁን ባለው ሁኔታ እንዲሁ እየተያየን እያዘንን ከመኖር ያለፈ ለውጥ ልናመጣ አንችልም። ይህ እንዲሆን በሀገር ውስጥ ብቻ ሳይሆን በውጭም በብዙ የሚሰሩብን ኃይሎች አሉ። በሀገራችን አንድ አባባል አለ። የሀብታም ልጅ ሁልጊዜም በደሃ እናት ጀርባ ላይ ነው የሚያድገው። ሀብታሞች ይወልዳሉ እንጂ አያዝሉም። ከወለዱ በኋላ ደሃ አዛዝለው የታጠበ የለበሰ ልጅ እየሳሙ ያሳድጋሉ። ኢትዮጵያ እንደ ደሃ እናት ጀርባ ብዙዎች ተፈናጠውባት ሊያድጉባት ይፈልጋሉ። ሁሉንም ስታናግሩ ትልቅ ሕዝብ ያለበት ለአፍሪካ ቀንድ ወሳኝ የሆነ አብረን ልንሰራ የምንፈልገው ሀገር ነው ይላሉ።
ነገር ግን 50% በጭለማ ቢኖር ችግር የለውም። እንዲሁ ትልቅ ይያልናችሁ ኑሩ እንጂ ትልቅ መሆን እንብዛም አያስፈልጋችሁም ይላሉ። ለምን ያላችሁ እንደሆነ እኛ እነሱ የነሱ ልጆች አዝለን ማሳደግ ግዴታችን እንደሆነ ስለሚያምኑ ይያልን ያለነው በህብረት እንልማ እንበልጽግ ስንል የሰዎች የሀብታም ልጆችን ይያዘልን ማሳደግ ሳይሆን እርስ በርስ ተጎራርሰን ተደጋግፈን በህብረት ማደግ መለወጥና ሲተርፈን ሳናዝል መደገፍ የምንችልበት ቁመናን ኢትዮጵያ እና ኢትዮጵያውያን ሊፈጥሩ ይችላሉ የሚል እምነት ስላለን ለምንድነው የኢትዮጵያ ሳምንት ያልነው? ከስማችን እንነሳ። የእናንተ ስም ግብራችሁን እንደሚገልጠው ሁሉ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ሲባል ኢትዮጵያ ህዝብ አይደለም ማለት ነው፣ ህዝቦች ናቸው። ኦች የሚለው ቃል በአማርኛ አብጂ ነው። በግዕዝ አት የሚለው አብጂ እንደሆነ ሁሉ ማለት ነው። ህዝቦች ካል ብዙዎች ነን ማለት ነው። ብዙ ማለት በአንድ ሊጠሩ የማይችሉ የአፍሪካ ህዝቦች። የኢትዮጵያ ህዝብ ሊባል ሲገባው የኢትዮጵያ ህዝቦች ተብለን እንደዋዛ እንደበቀቀን ይሄንን ቃል እየደገምን ዛሬ የኢትዮጵያ ህዝብ እነት መስሎት እንደ ህዝቦች በጋራ በትብብር መቆም እስኪሳ ነውና አንደኛው ለሌላው ጋሻ መሆን ሲገባው እንቅፋት እንዲሆን ስላደረገን ነው። ስሙንም ግብሩንም እሳቤውንም ፈንቅለን ጥለን የኢትዮጵያ ህዝብ ብልጽግና ይገባዋል ያልነው። ነገር ግን እናንተም በዚህ የልማት ማህበር እንደምታቁት የብልጽግና ጉዞ ፈታኝ ነው። የብልጽግና ጉዞ ቀላል አይደለም። ልጆቻችን ከዚህ ቀደም ማወዳደሪያ ሪፈረንስ አልነበራቸውም። አሁን እዚህ ግቢ የመጣ ሰው ለምንድን ነው እንደዚህ አይነት ግቢ እኛ ሰፈር የማይኖረው ብሎ ይጠይቃል። ብልጽግና ማለት መጓጓት፣ መሻት፣ መፈለግ፣ ለዚያም ፍላጎት ተክቶ እና ተባብሮ መስራት ማለት ነው። ውድ የኢትዮጵያ ብርቅዬ ልጆች ከተባበርን እንበለጽጋለን፣ ከተባበርን እንለወጣለን፣ ከተባበርን ማንም እንዳባቶቻችን አይደፍረንም። ነጻነታችንና ክብራችን እንጠብቀን ኢትዮጵያን ወደ ብልጽግና ማማ እንድንወስድ ዛሬም እንደትናንቱ ያለኝ መልእክት በፍቅር በይቅርታ በመተሳሰብ በመደመር መንፈስ አንድ ሆነን ኢትዮጵያን አበልጽገን ለአፍሪካ ምሳሌ እንድንሆን አደራ ልላችሁ ፈልጋለሁ። እንኳን ደህና መጣችሁ። መልካም ባል ይሁንላችሁ። አመሰግናለሁ።